ሰላም ሰላም ውድ ቻናል ቤተሰቦች ቅመም ነኝ። ዛሬ ደግሞ ምናየው ጥቁር ነጥብ ወይም ደግሞ ማርያም ስሞች ስለኛ ማንነት ምን ይገልጻል? የተለያዩ ቦታዎች አቀማመጦች አሉት እና በአስትሮሎጂ የተለያዩ ትርጉሞች አሉት እና እነሱን እናያለን ማለት ነው። በመጀመሪያ ማርያም ስሞች ወይም ደግሞ ጥቁር ነጥብ ምንድን ነው ሚለው እናያለን። ጥቁር ነጥብ ወይም ማርያም ስሞች በተለምዶ ትንሽ የሆነ ጥቁር ነጥብ በየትኛውም የቆዳችን ክፍል በላይኛው የቆዳችን ክፍል ማለት ነው በጥቁር ወይም በቡኒ ከለር ቆዳችን ላይ ሲገኝ ሲሆን ነገር ግን ቆዳችን ላይ ያለው ጥቁር ነጥብ በመጠን እያደገ እንዲሁም ደግሞ ከለሩን እየቀየረ ከሄደ በዘርፉ የሚያጠኑ ሳይንቲስቶች የቆዳ ካንሰር ምልክት ሊሆን ይችላል ይላሉ። ሙሉ ወይም ደግሞ ማርያም ስሞች ግን በቀለም በመጠንና ይዘቱን የማይቀይር ጥቁር ነጥብ ቆዳችን ላይ ካለ ማርያም ስሞች ይባላል ማለት ነው። ቆዳችን ላይ ያለው ማንኛውም ጥቁር ነጥብ በአስትሮሎጂ የራሱ የሆነ ትርጉም አለው። አንደኛው ማርያም ስሞች በግንባራችን ላይ ሲገኝ፣ በግንባራችን ላይ ሶስት ቦታ ሊገኝ ይችላል። የመጀመሪያው በግንባራችን መካከል ሲገኝ፣ ሁለተኛው በግንባራችን በቀኝ በኩል፣ ሶስተኛው በግንባራችን በግራ በኩል ሲገኝ ትርጉሙን እናያለን። በግንባራችን መሀል ሲገኝ ወይም ያለው ሰው ካወቃችሁ ይሄ ሰው አርቆ ማሰብ የሚችል በስራው ታታሪና ትጉህ ሰው ነው ማለት ነው። በግንባር የቀኝ በኩል ላይ ወይ ሙሉ ወይም ማርያም ስሞች ካለ እጅግ በጣም ሀብታምና ታዋቂ ሰው እንዲሁም ደግሞ ጻድቅ የሆነ ሰው ነው ማለት ነው ይለናል አስትሮሎጂ። በግራ ግንባር ላይ ሙል ካለ ይሄ ሰው እራስ ወዳድና ክፉ ሰው ነው። እናም ይሄ ሰው ከሌላ ሰው በጣም እንዲያከብሩት ይፈልጋል። ነገር ግን እሱ ሰውን አያከብርም፣ ሰውን ይንቃል። እጅግ በጣም ክፉ እና እጅግ በጣም ክፉ ሰው ነው ይለናል አስትሮሎጂ። ሁለተኛው በቅንድባችን ላይ ሲገኝ ማርያም ስሞች ወይም ሙል በቀኝ ቅንድብና በግራ ቅንድብ መካከል ላይ ሲገኝ ትርጉሙ ከፍተኛ የአመራር ክህሎት ያላቸው ሰዎች መሆናችሁን እንዲሁም ደግሞ ሀብታምና ታዋቂ ሰዎች እንደሆናችሁ ያሳያል ማለት ነው። በቀኝ የቅንድብ ላይ ካለ ያለው ሰውም ካወቃችሁ ይህ ሰው ቶሎ እንደሚያገባና ካገባ በኋላ የሚገርምና የሚያምር ትዳር እንደሚኖርና ለከፍተኛ ስኬት እንደሚበቃ ያሳያል ይለናል አስትሮሎጂ። በግራ ቅንድብ ላይ ሙሉ ወይም ማርያም ስሞች ምልክት ያለበት ሰው እጅግ በጣም የተመሰቃቀለ ህይወት ይኖራል። በህይወቱና በስራውም ይከስራል። ይህ የሚሆነው ደግሞ ገንዘብ አያያዝ ባለመቻሉ ነው ይለናል አስትሮሎጂ። ሶስተኛው ሙሉ ወይም ደግሞ ማርያም ስሞች በአይን ውስጥ ሲገኝ፣ በአይን የነጩ ክፍል ውስጥ ማለት ነው። ቀኝ አይን በነጩ ክፍል ጥቁር ነጥብ ካለ እነዚህ ሰዎች ብር ወይም ገንዘብ ወደ እነሱ እየተሯሯጠ ነው የሚመጣ ይለናል አስትሮሎጂ። ምንም ሳይለፉ ገንዘብ ወደ እነሱ እየተሯሯጠ ይመጣል። ወይም የሚቀጥሯቸው ሰዎችም እንደዚያው እጅግ በጣም ይወዷቸዋል። ሁለተኛው በግራ የአይን ክፍል በነጩ ክፍል ላይ ሙሉ ወይም ማርያም ስሞች ካለ እነዚህ ሰዎች ትዕቢተኛና ዝሙተኛ ሰዎች ናቸው። በጋብቻቸው ላይ ወይም በጓደኞቻቸው ላይ የሚዘሙቱና ቺት የሚያደርጉ ሰዎች ናቸው ማለት ነው። አራተኛ ሙል በጆሮ ላይ ሲገኝ፣ ይህ ማለት ሙል ወይም ማርያም ስሞች በጆሮ ላይ ሲገኝ የቅንጦት ህይወት ፍቅር ያለባቸው ሰዎች ናቸው ይለናል አስትሮሎጂ። ገንዘብ መርጨት የሚወዱ ሰዎች ናቸው፣ ጀግኖችም ናቸው። በኋለኛው የጆሮ ክፍል ሲገኝ ደግሞ እንደዚህ አይነት ሰዎች ባህላቸውን በጣም አክባሪ እንዲሁም ደግሞ የትዳር አጣማራቸውን ከተከበረ ቤተሰብ ማግባት የሚፈልጉና የሚያገቡ ሰዎች ናቸው። አምስተኛ ሙል ወይም ማርያም ስሞች በአፍንጫ ላይ ሲገኝ፣ በአፍንጫ በፊት ለፊት የአፍንጫ ክፍል ማርያም ስሞች ያላቸው ሰዎች፣ ይህ ማለት ቶሎ የማሰብ ችሎታ ያላቸው ሰዎች ሲሆኑ በቀኝ የአፍንጫ ክፍል ሙል ያላቸው ሰዎች ደግሞ ጠንክረው ስራ በመስራታቸው ገንዘብ ቶሎ ማግኘት ይችላሉ ይለናል። በግራ የአፍንጫ በኩል የማርያም ስሞች ወይም ሙል ካለ እጅግ በጣም እድለኛ አይደሉም፣ ደደቢስ ናቸው። በቀኝ የአፍንጫ ክፍተትና በግራ የአፍንጫ ክፍተት መካከል ባለው ድልድይ ላይ ሙል ካለ ገንዘብ ማጣትንና የችግርን ብዛት እንደሚያጋጥመው ያሳያል።
በአፍንጫ ከታች ወደ ከንፈር አካባቢ ከሆነ ደግሞ እነዚህ ሰዎች አጥብቀህ ያዝ። ምክንያቱም ለትዳራቸውና ለቤተሰቦቻቸው ታማኝ፣ ለጓደኛቸውም ታማኝ ሰዎች ናቸው ይለናል አስትሮሎጂ። ስድስተኛው ሞል ወይም ማርያም ሰዎች ምላስ ላይ ጥቁር ነጥብ ምላስ ላይ ካለ በምላሳቸው ላይ ሞል ያላቸው ሰዎች ከሰዎች ጋር መግባባት እና በቀላሉ ተነጋግሮ መተማመን የሚችሉ ሰዎች ናቸው። ምግብም ይወዳሉ። ልጆቻቸው የወደፊት ህይወታቸውን ብሩህ የሚያደርጉላቸው ሰዎች ናቸው። በፓርትቱ ላይ ሞል ወይም ማርያም ስሞች በእጅ ላይ ሲኖር ትርጉሙን እናያለን። እንዲሁም ደግሞ በክርን ላይ፣ በእግር ላይ፣ እንዲሁም በቸስት ላይ በጡት አካባቢ፣ ሌላ ደግሞ በጀርባ ላይ፣ እንዲሁም ደግሞ በፕራይቬት ቦታዎች ላይ በብልት አካባቢ ሲኖር ትርጉሙን እናያለን። ሰብስክራይብ እንዳይረሳ። ይህ ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ፣ ሼር እንዳይረሳ።